በዛብህ ይህን የመሰለ የአሳብ ውሽንፍር ሲያጠናፍረው ሰንብቶ ይህን የመሰለ የታወቀ የአሳብ ማዕበል ሶስት ቀንና ሌሊት ሲያንገላታው ሰንብቶ በመጨረሻም ያለ ጥፋት ከተፈረደበት ቅጣት ለማምለጥ ከሙታን ኑሮ የሕያዋን ኑሮ ለመኖር በጀመረው ትግል ድል መሆኑን አምኖ መሸነፉን ተቀብሎ ጸጥ ማለት ማረፍ ጀመረ። ተንጠልጥሎ ወድቅ አልወድቅ ከማለት መውደቅ በስንት ጣዕሙ መውደቅ ያሳርፋል። ስለዚህ በዛብህ ወደቅና አረፈ። አንድ ቀን ወደ ዲማ ነጋዴዎች ቤት ቢሄድ ወደ አገራቸው ለመነሳት ጭንፋቸውም ሲቀረቃቅቡ ደረሰባቸው። እኛስ ሲቀሩ ጊዜ ሳናገኘው ልንሄድ ነው ብለን ፈርተን ነበር አለ ከነጋዴዎቹ አንዱ በዛብህን ሲያይ። ጤና ልጄ ሰነበትኩ፣ ይህን ደብዳቤ ለአለቃ ካሳ ዳምጤ ታደርሱልኛላችሁ አለ በዛብህ አንድ ኤንቨሎፕ ከኪሱ አውጥቶ። የገባ ሁለት እሰጣቸዋለሁ፣ ቤቴም አላሳድረው አለ ነጋዴው እየሳቀ። ይድረሳቸው እንጂ ቢያሳድሩት እንግድ የለ። ነጋዴው እንዳለው ዲማ የገባለት ደብዳቤውን ለጉዱ ካሳ አስረከበ። የተጻፈው ለሰብለ ስለነበረ በበነጋው ደረሳትና በዛብህና እሷ ለአጭር ጊዜ የፍቅር ዓለማቸውን ባዩበት እልፍኛ ውስጥ ተቀምጣ አነበበችው። የስንብት ደብዳቤ ነው። ሰብለ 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 ወዳጄም እመቤቴ፣ የመዓልት ምርኩዜ የሌሊት መብራቴ፣ ስራብ እንጀራዬ ስጠማ ወተቴ፣ ሳዝን መጽናኛዬ ስደክም ጉልበቴ፣ ሳጣ አለኝታዬ ስጠቃ ኩራቴ፣ የሥጋ የመንፈስ ያለሽኝ አንዳቴ፣ ቁርጥ ከሆነማ እኔ አንቺን ማጣቴ ምን ዋጋ ሊኖረው ከእንግዲህ ሕይወቴ። የለም ሕይወት በቃኝ ይገላግለኝ ሞቴ። ተቀማ ወይኔ ድሃ በመሆኔ ጥየሽ የሄድኩለት ወንዝ ተሻግሬ የደምን ባልቅሼ በድሌ አማርሬ የኋሊት ስጎተት በፍቅርሽ ታሰሬ ወደፊት መራመድ እያቃተው እግሬ አሁንም ቆሜ እያየው ዞሬ ምን ልቤ ቢፈራ ባይቀር መጠርጠሬ በተስፋ ነበረ የወጣው ከሀገሬ። እስከ ዛሬም ድረስ በሕይወት መኖሬ ተስፋ ሆኖኝ ነበር ፍቅርሽና ፍቅሬ። ግን እውነት ከሆነ የነገሩኝ ወሬ ሊያገባሽ ነው ብለው ባለብዙ በቅሎ ባለብዙ በሬ በፍቅር ለሞተ መታሰቢያ ሆኖ እንዲኖር መቃብሬ መኖር አልፈልግም ሞቼ ልደር ዛሬ። ተቀማ ወይኔ ድሃ በመሆኔ ሰብለ ልጠይቅሽ እስቲ ተናገሪ ከሁሉ እኔን ብቻ እንደምታፈቅሪ ከኔ ተለይተሽ እንዳቺ ልትኖሪ ለአባትሽ ነግረሻል በድፍረት ሳትፈሪ። እምቢኝ አሻፈረኝ ያለሱ አላገባም ብለሻል ሳታፊ ወይስ እንደ ሌሎች ታፍኖ ተዳሪ ዝም ብለሽ ተቀበልሽ ሳትከራከሪ? ወይስ ተለይተን ብዙ ቀን ስትኖሪ መቼም ሰው ከንቱ ነው ሲፈጥረው ፈጣሪ ተለውጦ ይሆን ከቶ ያንቺን ባህሪ? የለም ማሪ ማሪ እሺ አትዘከሪ፣ ዱብዳ ወድቆብኝ ለሸክሙ አስቸጋሪ፣ ጨንቆኝ ስለፈልፍ እንደ ቀባዣሪ፣ በአንቺ እምነት የሌለኝ ብመስል ጠርጣሪ፣ መሆንሽን አውቃለሁ ፍቅርሽን አክባሪ፣ በሀብት ለመደለልህ የማትሞክር ተቀማ ወይኔ ድሃ በመሆኔ አውቃለሁ አባችን እንዳማጠንሻቸው ንፍስና ስጋንን እባኩ አይለዩን አባባ እንዳልሻቸው። ከዚያም አይሻለሁ ወድቀሽ ከፊታቸው እየተሰቀየሽ ስትለምኛቸው እንባሽ ይታየኛል ሲፈስ በእግራቸው። አይ አባት ክፉ ምቀኝ የሞላቸው
እስቲኛ ደስ ቢለን ምን ጎደለባቸው? እስታቸው ህይወት ኖሮ በፈንታቸው የኛ ህይወት እንዲከንቱ ማድረጋቸው። እኔስ ባዳቸው ነኝ ይቅር ልበላቸው። ገዝታ በብዙ ሀብት ይገዛ መስሏቸው እንዴት ይነግዱ በገዛ ልጃቸው? ዳኛ ቢኖር ኖሮ የሚጠይቃቸው ከቶ የሚሰጡት ምን ይሆን መልሳቸው? ዳሩ ዳኛ የለም ልተው ግድ የለም ዳኛ የለም እንጂ ቢኖርማ ዳኛ ህሊናው ባለው በጉቦ ያልተኛ እንዳንቺ አባት ያለ ጨካኝ አመፀኛ በልጁ የሚነግድ ሲገኝ ግፈኛ እጁን ወደ ኋሊት ታስሮ በመጫኛ ይሰቀል ነበረ እንደ ወንጀለኛ። ዳሩ ዳኛ የለም ልተው ግድ የለም ግዶ አቤት አቤት ለማን ልጩህ እኔ ነፍሴን ወስደውብኝ ሲቀር ብቻ በእኔ አልቅሶ እንዳይቀብረኝ እንዳያዝን ወገኔ ቆሞ ሲቀሳቀስ ይታያል ግብኔ በማን ደርሶ ያውቃል እንዲህ ያለ ብያኔ ሳጠፉ ቅጣት ሳይሞቱ ኩነኔ። ዳሩ ዳኛ የለም ልተው ግድ የለም ጉልበቴን ሳላጥፍ ወገቤን ሳልፈታ ቀን እረፍት ሳያምረኝ ወይ ለሊት ምኝታ እርም ብዬ ትቼ ከሰባር ጨዋታ ከጸልይ ስማልል ከጠዋት እስከ ማታ ያሳየኛል ብዬ አይንሽን ላንዳፍታ አጥፊዎችን ሁሉ ይቅር ባየው ጌታ መቼም ያልጻፈኝ ነኝ ስፈጠር ለደስታ አመጣልኝ መርዶ በምስራች ስንታ። ዳሩ ዳኛ የለም ልተው ግድ የለም እግዚአብሔር ሲፈጥረኝ ጥንቱን በዚህ መሬት ሳለቅስ ተወልጄ ሳለቅስ ኖሬበት ሳለቅስ እንዲሄድ ነው ወደማልቀርበት መከራ ጠግቤ ደስታ እንድራብበት ሌሎች የበሉትን ዕዳ እንድከፍልበት ሌላው ጠግቦ ሲያድር እኔ እንዳልቀምስበት እንዲህ ያለውን ፍርድ አድሎ የሞላበት አቅም ስለሌለኝ የምቃወምበት ዝም ብዬ እቀጣለሁ መቼስ ምን አለበት ብቻ ሳላጠፋ በተቀጣሁበት የሰጠኛ አእምሮ ልመራመርበት ቅንና ጠማማ ለይቼ እንዳውቅበት ምንም እንኳን ባይችል ቅጣት ሊጥልበት ይኖራል ሁልጊዜ እንደፈረደበት። ዳሩ ዳኛ የለም ልተው ግድ የለም እኔንስ ግድ የለም ይቅጣኝ ይደብድበኝ መቼም ለመከራ ለጣሪ መደበኝ ሳዝን ኖሬ እንድሞት እየተፈጠርኩ ነኝ አንጀቴን የበላው አሁን ያሳዝነኝ ታምሜ የማልድነው በሽታ የሆነኝ እሱ የጠላኝ ታገኝተሽ ስትወጪ አንቺንም ከኔ ጋር መቅረቱ ነው እንጂ። ዳሩ ዳኛ የለም ልተው ግድ የለም ከልብ የሚያስማማ ዘመድ ወዳጅ ጠፍቶ ቀነቀኝ ጠበበኝ ምን ላድርግ ይሆን ከቶ እንጀራ በመሶብ ጠጅ በእንስራ ሞልቶ ጌትነት ሲጠራኝ በሩን አድርጎ ከፍቶ ሹመት ሲለምነኝ እጆቹን ዘርግቶ ልቤ ከኔ ይልቅ ሰብለ ላንቺ አድልቶ ጌትነት ያለ አንቺ ከንቱነቱን አይቶ አንቺ በሌለሽበት መደሰቱን ጠልቶ ወዳጁን ከሃዲ እንዳይባል ፈርቶ ሁሉንም እንዲ ያለ ድምፅ ማስም ምክሪው እባክሽ አርፎ እንዲያሳርፈኝ ከንቱ ትግሉን ትቶ ድል ከሆኑ በላይ መዘረፍ የማይቀር መሆኑን ተረድቶ ተገማ ሆኔ ድሃ በመሆኔ ልቤን ባባ ብለው ተጽናናል ብዬ እንዲያደኝ ምን ላደርግ ንገረኝ ሰብልዬ አንቺ የሚወድሽ ስለተለያየ ቀን ከሌት ያለቅሳል ይላል ወዬ ወዬ በጦር እንደወጉት እየተሰቀየ ተቀማሁ ወይኔ እንዳ በመሆኔ ሰብለ የኔ ተስፋ የልቤ ደስታ የመንፈሴ ድጋፍ የሀሳቤ ጸጥታ መቼም እንደሚገናኝ አልፈቀደም ጌታ ብናለቅስ ብንል ደረት ብንመታ እንግዲህ ተው ይፍተተው ዝምታ ብቻ እንዳትረሽ የፍቅሬን ትዝታ ቀን ስትቀመጪ ስትተኝ ማታ እንግዲህ ደህና ሁኚ ሁልጊዜ አይለይሽ የእግዚአብሔር እርዳታ መቀባት አይንካሽ የልብ ቅርታ ካለሽበት ሰው ጋር ባለሽበት ቦታ ተቀማሁ ወይኔ ድሃ በመሆኔ
ለባለ ድር ኮንሽ እኔ ስላልታደልኩ በደስታ እንድትኖሪ እመኝልሻለሁ። እኔ ግን ከእንግዲህ ካንቺ ከተለየሁ እስኪጠራኝ ድረስ በሕይወት እስካለሁ ከትዝታሽ ጋራ ቆርቤ እኖራለሁ። እንግዲህ ደህና ሁኝ፣ ባያሌው ደህና ሁኝ፣ ሰላም ብዬሻለሁ። ወይኔ ወይኔ ተቀማ ሆይ ድሃ በመሆኔ በዛብህ በተስኪያን አገልግሎትን የተወበት ምክንያት ምንድን ነው? ዶክተር አመንበሩ አሉ አለቃ አድርገው አንድ ቀን ከቤት ከጠፋ አምስት ቀን ስለሆነ ተማሪ ሁሉ መበተን መጀመሩን አልሰማም ጌታዬ። አበባ ከሄደ በኋላ ወዲያው ባንድ ወር ውስጥ ፊታውራሪ ታፈረ ድንበሩ ሰብለን አይተው ሰርጉ ለገና እንዲሆን ተወሰነ። ነገር ግን በማከሩ ሰብለ በጥኑ ታማ የገናን አመት ባል ሁሉ ተተርፋት ተርፍ እየተባለ የተዘመዱ ገና በስጋት ላይ ስለነበረ ለገና የተቀጠረው ሰርግ ወደ ፋሲካ ተላለፈ። ቀኑ ሲደርስ ከሰባት ወር በላይ በየወገኑ በዝርዝር ሲሰናዳ የኖረው ድግስን ድግስ የሚያሰኘው ነገር ሁሉ አንድ ላይ የሆነ የመጨረሻ መልኩን መያዝ ጀመረ። ዳሱ መሰራት፣ እንጀራው መጋገር፣ ጠጁና ጠላው በየጋኑ መሾም፣ ወጡ በየአይነቱ መሰራት ጀመረ። እቤት ከሚሰናዳው ሌላ እንደየአቅማቸው አንድ ወይም ከአንድ በላይ ፍሪዳ እያረዱ አንድ ወይም ከአንድ በላይ አቆልቋይ የሚይዙ መሆናቸውን ያታወቁ የፊታውራሪ መሸሻና የወይዘሮ ጥሩ አይነት ባለቁርጥ ዘመዶች ብዙዎች ናቸው። በዚያ ላይ ከነማይ፣ ከወባልና ከጥላትን፣ ከጎንቻና ከሳር ምድር ለደስታው ተካፋይ እንዲሆኑ የተጠሩ መኳንንትና ስማቸው የታወቀ ታላላቅ ሰዎች እንደያቅማቸው ፍሪዳ፣ በግ፣ ማር ወይም ቅቤ ያልሰጡ ጥቂት ናቸው። ፊታውራሪ የራሳቸው ሀብት አልበቃቸው ብሎ ከዲማ ቤተ ክርስቲያን እየተበደሩ የገዙትና ከየመኳንንቱ የተላከላቸው ፍሪዳና በግ በየመንጋው ታግዶ ሲታይ ብዛቱ የነማይን፣ የጎንቻንና የሳር ምድርን የዋባልንና የጥላትግንን ሰው ብቻ ሳይሆን የኔን የአምስቱን አውራጃዎች ጅብ ጭምር የሚመልስ ነበር። በዛብህ አዲስ አበባ ያገኘው ነጋዴ እንዳለው ፊታውራሪ መሸሻ ሰርጌም ተስካሬም የልጄ ሰርግ ነው ስላሉ እነማይ በሙሉ ጉልበቱንም ሀብቱንም በልግስና ሰጣቸው፣ ደስ አሰኛቸው። ዳሱ በቁሙ ይሁን በወርዱ ከአንዱ ዳር ወደ ሌላው ፈረስ አስጋልቦ ያደክማል። በውስጡ የተሰራው የእሳቸውና የባለቁርጥ ዘመዶች እያንዳንዱ ከመቶ የማያንስ ሰው የሚያስቀምጥ አቆልቋይ ቁጥሩ ያሳስታል። የድግሱ ብዛትና የመሰናደው ማማር ብቻ ሳይሆን እየሳቀ እየተጫወተ እየዘፈነ በየስራው የሚታደፈውን ቤተዘመድ የቤት አሽከርና የአገር ሰው እንዲሁ በጎን ቆሞ ለሚመለከት ሰው የሚያስገርም ነው። ፊታውራሪ በሴቶች በኩል ላለው ስራ ምሽታቸውን አደራ ብለው ወንዶች የሚሰሩትን ስራ እየዞሩ ሲጎበኙ፣ ሰራተኞችን ሲያበረታቱ፣ አንዳንድ ጊዜም በሕይወታቸው ሙሉ አድርገውት የማያውቁትን ራሳቸው ከአንዱ ወይም ከሌላው እጅ መሳሪያ ተቀብለው ሲሰሩ የድካም ምልክት በጭራሽ አይታይባቸውም። ደስታ ባለበት ድካም የለም። ተመስገን ጌታዬ፣ እንኳን የልጄን አዱኛና አበባ አሳየኝ፣ እንኳን የወለዱ አባቶች የሚያዩትን ወግ ማድረግ እንዳደረከኝ እንጂ
እንግዲህ ሲደረሰ ቢደርስብኝ ግዴለ ይላሉ። ያን ሁሉ መሰናዶ ቆም ብለው ሲመለከቱና ከሁለት ቀን በኋላ ሰብለ ሙሽራ ሆና እነማይ አባባልና ጥላት ግን ዘፍኖ መርቆ ቤተዘመድ ስሞ የደስታ ልቅሶ አልቅሶ ከዚያም እሷና ባሏ ፊታውራሪ ራሳቸው ከአዲስ አበባ ያገዙትን በወርቅ የተንቀለቀለ ሽልማት ተሸልመው በድግድግ መረሻትና በጥልፍቃ በተሸለሙ በግሎች ቀኝና ግራ ተቀምጠው በሚወጡበት ጊዜ እልልታው፣ ሆታው፣ ተኩሱ፣ ደስታው ያ ሁሉ ዓለም ሲታሰባቸው ልባቸው በደስታ ተማርኮ አይኖቻቸው እንባ ይሞሉና ከሰርጉ ቀን ሳምንት ቀደም ብሎ ማታ ማታ ለሰራተኛውና ለዲማት ሁሉ ጊዜ ሰርግ ነበር። ከመብልና ከመጠጥ በኋላ ዘፈን ይጀመርና የደከመው በየቦታው ሲወድቅ እንዲሁ ሲዘፈን ያድራል። ፊታውራሪም የማያውቁበትን መሃል ገብተው በአንገታቸው ሲዘፍኑ ምሽታቸውንም እየጎተቱ ሲያዘፍኑ አንዳንድ ጊዜም ግጥም ገጠምኩ ብለው እንኳን ሊገጥሙ የማይቀራረቡ ቃሎች አንድ ላይ ሰብስበው ለአዝማሪ ሲነግሩ ሰውን ሁሉ በሳቅ ይገድሉታል። ያ የግጥሙን ደንብ ያልተከተለና ግጥም ያጣልማቸው ከመጠኑ አልፎ ግጥሙ ያጣልታቸውን የሚገልጽ ስለነበረ ማሳቅ ብቻ ሳይሆን ደስ የሚያሰኝም የሚያሳዝንም ጭምር ነበር። የኛ ውቢቷ ልጅ ሰብለ ስትዳር እናቷና እኔ በሕይወታችን ሳለን ባላግኝታ ማን ይድራታል ሊሆን ስትባል ልጃችን ደስታችን እንደ ጣና ባህር ቢጠልቁት አያልቅ። ይህን ደስታችንን ማን መግለጥ ይችላል? እኛ እንግለጥ እንጂ ግጥሙ ቢያምር ባያምርም መቼት ሰው መስፈኑ ደስታውን ሊገልጽ አይደለም ወይ? ግጥም ለማሳመርማ አዝማሪ አለ አይደለም ወይ? እግዚአብሔር ትልቅና ቸር ጌታ በአንድ እጁ ሲቀጣ በሌላው ይቅታል። ጥሩ ጌታ ነው። ምንም ቢሆን ተስፋ አያስቆርጥም። አምላክ አደረሰብኝ መከራ በኋላ ይህ እንድታባ ያመጣልኝ ኖሮ ያን መከራ የሚያስረሳና ልቤን ማጽናናት የሚችል ነገር የት አገኝ ነበር? አዎ እግዚአብሔር ቢበድልም መካስ ያውቃል። በደሉን እንርሳና ስለካሰን እናመስግነው ጥሩዬ አሉ ፊታውራሪ ምሽታቸውን ከስራም ከእንቅልፍ ማጣት ብዛት የተነሳ ደክሟቸው ከሰራተኞች ትንሽ ገለል ብለው ተቀምጠው ሲመለከቱ ስላገኟቸው እሳቸውም ሄደው አጠገባቸው ተቀመጡና አዎ ጌታዬ ምስጋና ይገባዋል አሉ ወይዘሮ ጥሩ። አዎ አልማችን ምኞታችን ወላ ደስ ይበለን ጥሩዬ። የኛ ስልማችን ወላ ነገር ግን እንዴ ወይ ሷን ሁኔታ ተመለከት በደስታዬ መሐከል ፍራፍና ዘን ይተነከራል። እንድሮነት የት ልጅ ከናት ካባቷ ተለይ ደስ ብሏት ተለይ ታፍቃለች። አንቺ ወለኔ ዝትመጪ እያለቀስሽ መምጣሽ ረሳሽው? የለም የሷ ልዩ ነው ጌታዬ። አሁንም ልዩ አይደለም። ቆያውን መልስ ጠርተናት መጣ ጭራሽ ተለውጣ ደስ ተብሏት ያላገኘሻት እንደሆን ምን አለት ይኛለሽ? እስቲ እንዳቆ ያርግልኝ እና ጠርጥሬ ግዴለሽ። አሁን ደሞ ሶባታ ከማልቀስ በቀር ሌላ አታይላ። መለያው ቀን ስለደረሰ ነው ሌላ ምን መሰለሽ? እሱም ይሆናል ደግሞ ከሱ ሌላ በቀደም አባ ተክለ ሃይማኖት ቤተክርስቲያን ሊሄዱበት ካሳዳ ውስጥ የመጡ አብሯት ቆይቶ ከሄደ ወዲህ ጭራሽ ባሰባታል። ካሳዳም በጭራሽ እዚህ ቤት እንዳይደርስ አላልኩም ኖሯል? ለምን መጣ? ያን ዕለት ያሰኘውን ሰይጣን እንጃለት እንጂ ቤታችንን እርም ብሎ ከተወው ስንት ጊዜው ነው ጌታ። መነኩሴውም አይረቡም እባክሽ። ሰው ያለ ቅጥ መጠጥ ከወደደ አይረባም። በመጠጥ አባብሎ ወደ ቤተ ክርስቲያን ደቡ እንዲሉ አድርጓቸው ይሆናል። እሱስ አይመስለኝም። ከካሳዬ ጋር ተስማምተው ያደረጉት ቢሆን ኖሮ ያዩትን ሁሉ እንዲያዝነው አይነግሩኝም ነበር።
ምን አየዋሉ? ካፋይም በትቆሽ በር ሲወጣ አየሁና የቤት ብገባ ሰብለን ወረቀት እያነበበች ስታለቅስ አገኘኋት አሉ። የምን ወረቀት? አንድ ታራ ይደንግጠው። ምን አውቃለሁ? አባተግሌ ከነገሩኝ በኋላ በጠይቃት የተማርኩትን እንዳረሳ ጽፌ የማጠናበት ነው አለችኝ። አሳየኛል አልሻለም ብያት ነበር ጣልጉት አለች። በይታይውት የለም ይህ ሁሉ ማለፊያ ደርሷል። አንድ ስታውራሪ ትንሽ ሲያስቡ ቆይተው ሲነሱ በጎጃም ያላገባች ልጃገረድ ቆንጆ፣ ያገባች ሴት በገኝ ትባላለች። የቆንጆና የበገኝ መለያ ከሆኑት ምልክቶች አንዱ መታጠቂያቸው ነው። የበገኞች መታጠቂያ መቀነት ሲሆን የቆንጆዎች መታጠቂያ ሚር የሚባል ጠፍር ነው። ስለዚህ የሰርጉ ዋዜማ ማታ ሙሽራዋ ከቆንጆዎች ኑሮ ወደ በገኝነት ኑሮ ለመተራረፍ የምትጀምርበት በመሆኑ ሆማም የሚር መፍቻም ይባላል። በዚህ ዕለት በተጠራ ሁሉ መኳንንት፣ ወይዛዝር፣ ሽማግሌው፣ ባልቴቱ፣ ቆንጆ ጎረምሳው፣ ልጁ የሚር መፍቻ የሚጠቹ በከበረው ቦታ ገብታ ትቀመጣለች። ከዚያም ከቆንጃጅቱ መካከል የሙሽራዋን የተተበተበ ሚር ለመፍታት ብርቷ ትመረጥና እሷ ለመፍታት ሙሽራዋ ላለማስፈታት ትግል ይጀመራል። ሙሽራዋና ሚር ፈቿ ደክመው እስኪያልባቸው ሲታገሉ የከበባቸው ሰውም ትግላቸውን እየተመለከተ ሲስቅና ሲያወጣ ብዙ ቆይቶ በመጨረሻ ሚሩ ሲፈታ እዚያ ያለው ሁሉ መልእክቶች እንኳን ቢሆኑ ተነስተው መሰና አለባቸው። ከዚያ በኋላ ሙሽራዋ ወደምታደበት ቦታ ተመልሳ ድሮ የሚባል ቡኮ መሳይ ነገር ተቀብታ ታድርና ገና ሳይነጋ በሙቋት ታጠብ የማታምረዋ እንኳ በጣም ታምራለች። ሰብለ የባጅ ማግቢያዋ ጊዜ ካለፈ ዘመን ስለሌለው ሚሯን ታግሎ አሸንፎ ለመፍታት ወንዶች ካልሆኑ እንኳንስ ከቆነጃጅቱ መካከል ከበገኞች መካከልም የሚችል መኖሩ ያጠራጥር ነበር። ስለዚህ እንደ ልማዱ በቆነጃጅቱ ታጅባ መጥታ ስትቀመጥ ሚር ፈጪ ሆና የተመረጠችውን እስኪያይ ድረስ ሰው ሁሉ አይኑንም አፉንም በሰፊው ከፍቶ በናፍቆት ይጠባበቅ ነበር። ወዲያው አንዲት ከ13 ዓመት በላይ የማትሆን ልጅ ከቆነጃጅቱ መካከል ተለይታ ወደ ሰብለ ስትሄድ የሁለቱን ልዩነት አይቶ የተሰበሰበው ሁሉ ከዳር እስከ ዳር በሳቅ አወካ። ነገር ግን ሙሽራዋ ለሰው ይምሰል ያክል ትንሽ ስታስቸግር እንደቆየች ሚር ፈጪዋ ሚሩን ከሰብለ ወገብ መዘዝ አድርጋ ስትነሳ እልልታውና ውካታው፣ ከዚያም ዘፈኑ ተጀመረ። ሰብለ እንደ ልማዱ ዘፈኑን ባርካ ሌላው ሲዘፍን እሮ ልትቀባ ወደ ፊኛ ሄደች። አባትና እናቷ የዘፈን መሪዎች ሆኑ። ሙሽራዋ ናቸው የተመለሱት ቆነጃጀት ከወንዶች ልጆች ጋር ዘፈን ውስጥ መገፋፋቱ፣ መረጋገጡ፣ መቆናጠጡ፣ መሽኮርመሙ፣ አብሮ መዝፈኑ አመለጠን ብለው ሙሽራ አጃቢ በመሆናቸው ማዘናቸው ከፊታቸው ይታይ ነበር። ወንዶችና ሴቶች ልጆች ተገናኝተው ያለ ተቆጪ ያለ ቀጪ ንጹህ የድንግልና ፍቅራቸውን የሚለዋወጡበት ሰርግ ወይም አመት በዓል ስለሆነ እንዲህ ያለው አልፎ አልፎ ብቻ የሚገኘው አጋጣሚ ሲያመልጥ እውነትም ያሳዝናል። ልጆች ወደ ጨዋታው ሂዱ አለች ሰብለ ሁኔታቸውን ሁሉ ተመለከተችና፣ እሮውንስ ማን ይቀባሻል አለች ሚር ፈጪዋ። ግድ የለም ሀብትሽ ትቀባኛለች አለችና ሰብለ ቆነጃጅቱ እየሮጡ ሲወጡ ወደ ሀብትሽ ዞር ብትል ሀብትሽ በበኩላ አቅፋ ከንፈሯን አስረዝማ አየቻት። ሀብትሽ ለአባቴና ለእኔ ራታችንን አምጪልንና አንቺም ወደ ጨዋታው ሂጂ። እሮውነት
እንዴት ለምን ይቀበዋለሁ? ፊቴን ብቻ ነው ሌላ አካላቴን አልቀበም። ነገር ግን ገና በጣም ሳይነጋ ሙቀዋና ልጆቹን ዘሽ መተሽ እንድታጥቡኝና ልብሴን እንድታለብሱ አደራሽ ታብዙ አድራችሁ ጠዋት እንቅልፍ እንዳያሸንፋችሁና እሩ አሸክማችሁ እንዳታሳፍሉኝ። ግዴለሽም ለሱ አታስቢ አለችና አትሽ ራት ለማምጣት መሮጥ ትጀምር። ለእኔስ ራት ቀርቶብኝ የምጠጣው ባገኘሁ አሉ አባ ተክለ ሃይማኖት። መጠጣት ከቻሉ ጠጅ በገንቦ ሞልቶ መጥቶሎታል አለች ሰብለ ፈገግ ብላ። አረቄስ? አረቄውን ሳስብ ቆይቼ ረሳሁት። አንድ ጠርሙስ አረቄ ጨምረሽ አምጪ አብትሽ። ሀብትሽ ሮጣ ራት እስክታመጣ ድረስ አባ ተክለ ሃይማኖት ሁለት ብርሌ ጠጅ ጠጥተው ሶስተኛውን ይዘው ነበር። ራት በልተው እስኪጨርሱ ስድስት ብርሌ ጠጅና በትልቅ መለኪያ ሶስት አረቄ ጠጥተው ሰከሩና ተነስተው ደበሏቸውን ተለበሱ። ይዘፍኑ ጀመር። ደበሎ የለው ለቀው? የለም ከነ ደበሎ ሲዘፍኑ ነው ጥሩ። ጥሩ ነኝ? በጣም ጥሩ ነው። አይ አንቺ ነሽ ጥሩ። እሺ አንቺ ነሽ ጥሩ። ብቻ ምን ይሆናል? ግድ የለም ይቀመጡና ይጠጡ፣ አረቄ ይጠጡ። እሺ እኔም ቤት አሉና አባ ተክለ ሃይማኖት ጠርሙሱን አንስተው እንደ ውሃ ግጥም አድርገው ጠጥተው ሲያጋምሱ ሰብለ በግድ ታግላ ቀማቻቸው። ያም ሆኖ አይኖቻቸው ፍጥጥ ብለው ሰውነታቸው ሁሉ በላብ ተነክሮ ወደቁ። ያን ጊዜ ጅብ ቢቀራመታቸው በጭራሽ አይሰማቸውም። ዘፈኑ እንዲሁ አደረ። የጠማው በየቦታው ከተሾመው ጠላዩን ጠጅ እየጠለቀ እየጠጣ፣ የደከመው ክፍት ቦታ በተገኘበት ሁሉ ትንሽ የሸለብ ብሎ ለማረፍ ሲወድቅ አርፎ የቆየው እየተተካ ሰው ይለዋወጣል። ዘፈኑ ግን አንድ ጊዜ እንኳን ሳያቋርጥ እንዲሁ አደረ። ቀንቷቸው የማይጠጡ ደክሟቸው የማያርፉ እየጠጣና እያረፈ ከሚመለሰው ሁሉ ጋር ሲዘፍኑ ያደሩ፣ የሚፈራረቅባቸውን ሁሉ ያሸነፉ ፊት አውራሪ መሸሻና ወይዘሮ ጥሩ አይነት ብቻ ናቸው። ከመንጋቱ በፊት ሀብትሽ እመቤቷ እንደነገረቻት ውሃዋን አሙቃ ሚር ፈጫዋንና የሙሽራዋ ደንገጡር እንዲሆኑ የተመረጡትን ቆነጃጅት ከያሉበት እየፈለገች ሰብስባ ሰብለን አጥበው ልብስ ለማልበስ እየዘፈኑ ሄዱ። ከዚያ እንደወጉ በር ቆመው ትንሽ ዘፈኑና ሙሽራዋ በሩን ዘግታ አላስገባም ማለትና መታገል እየተለመደ ስለሆነ ብርቱ ትግል ይገጥመናል ብለው አስበው ኃይላቸውን አንድ ላይ አድርገው የተዘጋውን በር ለመግፋት ሲሰናዱ የአንደኛዋ እጅ ተሳስቶ ትንሽ ነካ ቢያደርገው ተከፈተ። ደክሟት ሳትዘጋው ተኝታለች አለች ሀብትሽ። ታዲያ በር ቆመን ያን ያክል ስንዘፍን ተነስታ ያልዘጋችሁ እንዴት ነው? አለች ሚርፈችዋ። ምን